የአብይ ጾም የመጨረሻ ሳምንት በሆሳዕና ዋዜማ ጀምሮ እስከ ዕለተ ትንሣኤ ድረስ ያለው ወቅት ሰሙነ ሕማማት ይባላል። በዚህ ወቅት ሕዝበ ክርስቲያኑ የኢየሱስ ክርስቶስን ስቃይ በማሰብ የተለያዩ ሃይማኖታዊ ተግባራትን ያከናውናል። ሕይወት አስማማው በዚህ ጉዳይ ተጨማሪ ዘገባ አላት። የአብይ ጾም የመጨረሻ ሳምንት ከሆሳዕና ዋዜማ ጀምሮ እስከ ትንሣኤ ባሉት ቀናት ያለው ሳምንት ነው ሰሙነ ሕማማት። ነቢዩ ኢሳያስ ይህንን ወቅት አስመልክቶ በመንፈስ ቅዱስ መሪነት እርሱ በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸከመ በማለት የነገረ ሕማማቱን ምስጢር አስቀድሞ ተናግሯል። ሕማማት ማለት የመከራ የስቃይ የጭንቅ ወራት ወይም ሰዓት ማለት ነው። ይህም የተባለበት ዋናው ዓላማው በትንቢተ ኢሳያስ ምዕራፍ 53 ላይ ነቢዩ እንዳስቀመጠው ነሳ ደዌነ ወጾረ ሕማመነ ብሏል። ሕማማችን ተቀበለ፣ ደዌያችን ተሸከመ። የማይገረፈው በስለኛ ኃጢአት ሲል ተገረፈ፣ የማይቆስለው ስለኛ ኃጢአት ሲል ቆሰለ። እኛ ግን እንደተቸገረ በኃጢአትም እንደተቀሰፈ እንደተመታ ቆጠር ነው። እሱ ግን በእኛ መተላለፍ ስለኛ መተላለፍ ገብቶ ቆሰለና በቁስሉ እኛ ተፈወስን ይላል። ስለዚህ የክርስቶስን ሕማሙን የምናስብበት መከራውን የምናስብበት የእሾህ አክሊል የተወጋበት ጎኑን በጦር የተወጋበት እጆቹ እግሮቹ የተቸነከሩበት መራራ ሐሞት የጠጣበት የመከራ የስቃይ ሰዓት ስለሆነ ያንን መከራውን እያሰብን የምንጾመው ጾም ስለሆነ ሕማማት ተብሏል። በጠቅላላው የክርስቶስን ሕማምና መከራ የሚገለጽበት ዘመን ስለሆነ ነው። በሰሙነ ሕማማት የኢየሱስ ክርስቶስን ስቃይ ለማሰብ የተለያዩ ተግባራት ይከናወናሉ። ስለ ሕማማት ስናወራ በሕማማት የሚሰሩም ስራዎች አሉ። ምንድን ነው? በሕማማት አብዛኛው ጥቁር ነው የሚለበሰው። ይህም ያው የመከራ ሰዓት ስለሆነ ያንን የምናስብበት ነው። ብዙዎች በባዶ እግራቸው ይሄዳሉ፣ ጫማ አይለብሱም። ይህም እመቤታችን ክርስቶስ በመስቀል ላይ ተሰቅሏል ስትባል ጫማዋን ጥላ በባዶ እግሯ እየተንከራተተች ወደ ቀራንዮ የሄደችበት ሰዓት ስለሆነ ያንን በማሰብ ብዙዎቹ ይህንን ጫማቸውን ጥለው በባዶ እግራቸው እየሄዱ ይጾሙታል ያንን ጾም። ሌላው በሕማማት ቅዳሴ አይቀደስም። ፍታት የሚባል የለም፣ መስቀል ማሳለም የለም፣ እግዚአብሔር ፍታ የለም፣ ንስሐ የለም። እነዚህ ነገሮች ሁሉ አይኖሩም። ይሄ ማለት ይቺ ሕማማት ዋና ትርጉሟ 5500 ዘመን የሰው ልጆች በመንጸፈ ደይን ወርቀው ከእግዚአብሔር ጋር ተጣልተው በጨለማ ይኖሩ ስለነበረ ያችን የመከራ ደግሞ የምናስብባት የጭንቅ ዘመን 5500 ዘመኗን የምናስብባት አምስት ቀን ናት። በዚህ ወቅት የጾም ሰዓትም ከሌሎች የአብይ ጾም ሳምንታት የተለየ ነው። ከሌሎቹ ጾማት ለየት የሚያደርገው ደግሞ ሌላው ማታ እስከ የአርብ ፀሐይ ወይም ደግሞ ኮከብ እስኪወጣ ድረስ ነው ጾሙ የሚያዘው። ስለዚህ በቤተ ክርስቲያናችን ስርዓት እስከ 12 ሰዓት ድረስ አገልጋዮች ይውላሉ፣ እስከ ማታው 12 ሰዓት ድረስ። ከ12 ሰዓት በኋላ ወጥተው የሰርክ ሌላ ጸሎት ምናምን ሲባል አንድ ሰዓት ይሆናል። ከዚያ በኋላ ነው እህል የሚበላው እና ከሌሎቹም ለየት ያለ መሆኑ ይህ ነው። በሰሙነ ሕማማት ምእመኑ በጾምና በጸሎት በመበርታት ማሳለፍ እንዳለበትም ነው መምህር ገብረ መስቀል የገለጹት።